يبالي روبي كتما أكابي بسند مرتنا بتوريزم مسبوط جميت تاوك كمون غارتا إيزو سفيه ملمات الدليل لندوني نكرال إتيفي أنا غرا شيء روبي كتما نواريو جنا كنتيبو بزي زوريا لون متشوني تايغل سالو. التوريست كبابي نو ديشوم هركزي غروبي تاچين نو يبالي ثراروچ زي غروبي تاچين نو سوفمر واشا زي غروبي تاچين نو جن توريست متو ميادربت هوتيل إلا يبالي مريت دمتاروت ميدانو يسطنو. إيه كتما عند بالم تلك كتمانات أو سوف مال لما يد أوردي بعدين يهلو روبي كتمالا إنه يميركو دينشوم سانتيم نزي بوتاج بوتاوج عندالو يتروزم بوتاس لونو روبي كتما ي تروزم هابتالات ديوم ي تروزمنا اندزام ينفستمنت هابطالات يوننا لكتما استادرو كقربو كامسا بلا ينفستمنت بروجكتوش مكاكل ابزانيوچو ود سرا اندال گبو نواريوچنا بالابطوچ يناگرالو امران لو اكال انفستروچن مابرتاتات አለበት سرو بلو مطرات አለበት ድጋፍ መስጠት አለበት ቦታ ማዘጋጀት አለበት ያዘጋጀውን ቦታ ማን ይሰራል ከይከሌ ይከሌ ይሻላል የሚለውን ምርጫ አድርጎ ለሀገር የሚያስበውን አገር ለመለወጥ የሚፈልገውን ሰው መርጦ መስጠት አለበት ከዚህ ከተማ 55 ኢንቨስተሮች ናቸው በተለያየ ድርጅት ላይ በተለያየ የኢንቨስትመንት ድርሻ ላይ ተወዳድሮ ወደ ኦሮሚያ ሄዶ የኦሮሚያ መንግስት ወስኖ በ2014 ተወስኖ ወደዚህ ከተማ ተመለሰ እነዛ ሰዎች እስካውንት ድረስ አንድ ሰው ወደ ኢንቨስትመንት ተገባ የለም የባሌ ሮቤ ከተማ ከንቲባ ንጋቱ ሞቱማ በ2013 ከቀረቡ 52 ጥያቄዎች 8ቱ ብቻ ወደ ስራ መግባታቸውንና ቅሬታው ተገቢ መሆኑን አንስተው ችግሩ ከመሬት አቅርቦት ጋር የተያያዘ እንደሆነ ገልጸዋል እንደ ከተማችን መሬት የተያዘው በቢሮ ነው ስፔሻሊ በዞኖች ከአደባባይ በላይ ከአያችሁ ስፔሻሊ ከስታንዳርድ በላይ ማለት ነው ከስታንዳርድ በላይ ሁለተኛ ደግሞ ፕላኑ ስናይ ፕላኑ ኮሜርሻል ቦታ ነው ግን 1 ሄክታር 2 ሄክታር እስከ 10 ሄክታር በቢሮ የተሸፈነ መሬቶች ነው ያሉ እነዚህ በ2013 በኢንቨስትመንት ተሰጥቶ ነበር ላይም ሄዶ አልቆ ከዛም ወደ ታች ወርዶ እኛ ጋር ነበር ከዞን ጋርም እየተወያየን ነበር ኦሬዲ ጉዳዩን አሁን ክልል ላይ ነው ያለው ችግሩን ለመፍታት እየተሰራ እንደሆነም ከንቲባው አስረድተዋል ይሄንን የክልሉ አካል ይዞ ወረዲ የፕሬዝዳንት ቢሮና እንደውም የመሬት አስተዳደር ቢሮ የኦሮሚያም ይዞ ጉዳዩን እያዩ ነው ወረዲ ይፈታል ተብሏል እሱን እየጠበቅን ነው ማለት ነው ከላይ እሱ ከተፈታ ወረዲ ወደ ስራ ይገባሉ እነሱ ለከተማው ብዙ ምድገት ነው የዶዶ የስራ አጥነትም ብዙ ህብረተሰብ ወደ ስራ የሚገባው በባሌ ሮቤ ከተማ ባለፈው አመት ከ1.2 ቢሊዮን ብር በላይ ካፒታል ያስመዘገቡ ባለሀብቶች የኢንቨስትመንት ፈቃድ ወስደው በሂደት ላይ እንደሚገኙ ተገልጿል።